يمسرق أفريقيا قطنا هاجرات بسلامنا ده النتنديهم بليلوش مسألة جروتش مفتنو ناتشو بقطنا يمتجني إثيوبيا بوجود قدر بوليسوا غربت هاجرات ناس قدمة يا دبلوماسي من قرب مكتل قطنا ود سلامنا من رجعاتن ديمتا يدرشوان ستوت دقوي تلج هاجرات شون بوجود قنيو نتنا بدبلوماسي لبركات تامتات يا قلق قلوتنا بأفريقيا مرار لهك أتماكل كفتن يام ماكاري هونوت بروفيسر بروكايلو إثيوبيا كقطنا وهاجرات قار يالات قنيو نت በትብብር መስራትና ማደግን ያስቀደመ ነው ይላሉ። ከጅቡቲ ጀምረን ሶማሊያ፣ ኬንያ፣ ደቡብ ሱዳን፣ ሱዳን እና ስንዞር እንደገና ክሎክዋይዝ ኤርትራ እነዚህ እንግዲህ ጎረቤት ሀገሮቻችን ናቸውና ከነሱ ጋር ሪሊ ሰላም ላይ ተመሰረተ ስታቢሊቲ መረጋጋት ላይ ተመሰረተ ግንኙነት ነው የኢትዮጵያ ዲፕሎማሲ ያን ስናረግ ደግሞ ዓለም አቀፍ ግጋት አሉ። በሀገራት ውስጥ አለመግባት ኢንተርናሽናል ሎ አንዱ ይሄን መንግስ በእነሱ ውስጣዊ ፖለቲካ ሁኔታ ውስጥ አለመግባት እነሱም እንዳይገቡ ማድረግ በጋራ ደግሞ አብሮ ለማደግ አብሮ መስራት እንግዲህ ይሄ ደግሞ እስከ ኢጋድ ድረስ ይሄዳል ማለት ነው። በጉድዊል ላይ ተመሰረተ በቅልቦ ላይ ተመሰረተ ግንኙነት የግድ ይላል። ኢትዮጵያ ለቀጠናው መረጋጋት በጎረቤት ሀገራት የገጠሙ የሰላም ችግሮችን ጣልቃ ባለመግባት መርህ ላይ ተመስርታ እንዲቀራረቡና ችግሮቻቸውን በራሳቸው አቅም እንዲፈቱ አስተዋጽኦ ስታደርግ ቆይታለች። እንደ ፕሮፌሰር ብሩክ ለማደግ መተሳሰርን ይጠይቃል። ስለዚህ ያን ለማምጣት መጀመሪያ ሰላምና ፒስ ኢን ሴኩሪቲ ሰላምና መረጋጋትና ደህንነት ያስፈልጋል። ስለዚህ በጎ መጫወት ጥሩ ነው ማለት ነው። በጎ ሚና መጫወት ለዚህ ምሳሌ እንግዲህ ለአብነት ኢትዮጵያ በደቡብ ሱዳንና በሱዳን ያረጋችው ሪሊ ጉል የሆነ አስተዋጽኦ አለ። መረሳት የሌለበት በሱዳን ቢጀምር መረጋጋት ሱዳን ደሞ የራሱ ያሆነ ከዳርፉር ጀምሮ እስከ ቤጃ ህዝቦች አሉ። የነሱን መብት ሁሉ የማይኖሪቲና ሌሎችን መብት ማስከበር ወደሚለው ሁኔታ ውስጥ ሱዳን ልትገባ ይቻለችው አንዱ አስተዋጽኦ ያደረገችው ኢትዮጵያ ናት። አሁን ሶስተኛ ደሞ እንደገና ትልቅ ቅራኔ አለ በፕሬዝዳንቱና በምክትል ፕሬዝዳንቱ እሱንም እንዲሁ ለማገዝገዝ ተችሏል። ሌላው ደቡብ ሱዳን ነው። እዛ ላይም አሁን የኢትዮጵያ አመራር አስተዋጽኦ ያደረገ መምድን ነው ሁለቱን በማቀራረብ ነው። ሪክ ማሻር ተግላይ ፕሬዝዳንት ቫይስ ፕሬዝዳንት ናቸው እና ሳልቫ ኪርን ይሄው አሁን መተንፈስ ተችሏል። ለቀጠናው ሀገራት ኢትዮጵያ ከመታደርጎ አስተዋጽኦ ጎን ለጎን የራሷ ፈተናዎች ያሉባት ሀገር ናት የሚሉት ፕሮፌሰር ብሩክ በዲፕሎማሲው ያላትን ሚና ለማስነጠቅ የሰላምና ሌሎች ውስጣዊ ተግዳሮቶችን መፍታት ተገቢ ነው ይላሉ። ጎረቤት ስንፈታ ሀገራችንን መርሳት የለብንም። ችግሮች ይከሰታሉ እናያለን ዚምዛም ያ ከተከሰተ የመንግስት ኃላፊነት ምንድነው? ችግሩ መፍታት አለበት። የኛ ዲፕሎማቲክ እንቅስቃሴያችንን ፍሬ ያፈራ በክልላችን በአፍሪካ ህብረትም ተደማጭነታችን ከፍ ከፍ ይያለ በአውሮፓ ህብረት በተለይ በዩናይትድ ኔሽን በመሳሰሉት ግሎባል ነን ፕሮፊት እና ኢንተርናሽናል ድርጅቶች አዝ ዌል ስፔሻላይዝድ ኤጀንሲስ በዩኤን ተደማጭነታችን ከምን የመነጨ ነው? የመንጭ ከራሳችን ጥንካሬ ከውስጥ ነው ማለት ነው። ኢትዮጵያ ከጎረቤት ሀገራት ጋር ያደረገች ያለችው ዘርፈ ብዙ ትብብር በሂደት ጠንካራ አፍሪካ እንዲፈጠር እገዛ እንዳለውም ፕሮፌሰሩ ጠቁመዋል።